ማል ጅራልክ ተወዳጅ ክሊፕ ነው፣ ነጠላ ዜማ ነው። በሚሊየን ነው የታየው በድረገጾች ላይ። ከዛ መልሰ ደግሞ ጅራ ጅራልክ ምን ማለት ነው? አለን አለን ማለት ነው። ብሩ አንጫ እንዳትይኝ እና ጅራ ጅራ ማለት በተደረገው ትግል፣ ሰላማዊ ትግል እንበለው መቼስ ወታደር ህዝብ ላይ ሲተኩስ እንጂ ህዝብ ወታደር ላይ ሲተኩስ አልታየም። በፍጥነት ስርዓቱ ሲልፈሰፈስ ታየኝ እኔ በበኩሌ። ስለዚህ የሆነ ብርሃን ልናይ እንደምንችል ገመትኩኝ። ግጥሙን የጻፈው ጓደኛዬ ነው፣ ስንሻው ይባላል። ጥሩ አድርጎ ጽፎታል። እንደተባለውም አሁን ያለው በስልጣን ላይ ያለው መንግስት በጠቅላይ ሚኒስትር ዶክተር አብይ የሚመራው በማይታመን ሁኔታ በመላው ሀገሪቷ ህዝብ ላይ ተስፋን የማጫር አይነት ነገር ታይቷል። ስለዚህ ጅራ የሚል ዘፈን ያስፈልግ ነበረ ማለት ነው። አለ የሆነ ጋባለ አይደለሁ፣ የማንም አባል አይደለሁ አሉሽ እንዴ? ያዋጣል አሉ። ምናልባት የኦሮሞ ህዝብ ስለ ኦሮሞነቱ ካወራ ወይ ከዘፈነ ወይ ፕራውድ ከሆነ ታርጋው ኦነግ ነው። እኔ አባሎኜ ወራዊ መዋጮ አዋጥቼ ከድርጅቱ የሚሰጠኝን ግዳጅ ተወጭቼ ሳይሆን ምናልባት ኦሮሞ ኦሮሞ ስለምን ኦነግ ተብዬ ይሆናል እንጂ አባል አይደለሁም። ስለ አድዋ ጦርነት ዘፍናል። የኦሮሞ ፈረሶች መቀሌም እንደሄዱ ተቀኝታል አይደለ? እንዴት ነው? በምን ሀሳብ ነው እሱን ያሰብከው? ያው ጣሊያንን በማሸነፍ ረገድ የሀገራችን መላው ብሔር ብሔረሰቦች ደማቸውን አፍሰዋል፣ አድዋ ላይ አጥንታቸውን ከስክሰዋል። ከዛ ውስጥ አንዱ የኦሮሞ ፈረሰኞች ናቸው። ስለዚህ የኦሮሞ ተዋጊዎች ብቻ ሳይሆኑ የኦሮሞ ፈረሶችም ጀግኖች ናቸው ብዬ ነው የማስበው። ያው በዛን ጊዜ ተወልጄ አይደለም እንግዲህ በታሪክ ነው ከምንሰማው ነው። ስለዚህ በነዛ ጀግኖች ፕራውዶን አለው የተጋድሏቸውን ያክል ባይጻፍላቸውም ባይዘመርላቸውም ግን የማይካደው ሀቅ ኢትዮጵያን ከጠላት ወራሪ ለማስጣል የኦሮሞ ፈረሰኞች ጉልህ ሚና አላቸው፣ እንደሚታወቀው ማለት ነው። ስለዚህ የነሱን ስምና የነሱን ጀግንነት አንስቶ መስፈን ኃጢአት አይመስለኝ። እንግዲህ ለውጡ እንዲመጣ ታግልሃል። ለውጥ መጥቷል ብለህ ታምናለህ? አዎ፣ በጣም በጣም አምናለሁ። ምክንያቱም ባልተለመደ መልኩ እኛ ቺን ሀገር ሲመሯት የነበሩ መሪዎች ሲፈሩ እንጂ ሲፈሩ አይተን አናውቅም። ህዝብን ባልተለመደ መልኩ ጠቅላይ ሚኒስትሩ በተቻላቸው መጠን ህይወት እንዳይጠፋ በተቻላቸው መጠን ሁሉም ነገር በሰላማዊ መንገድ እርቅ ወርዶ እቺን ሀገር ወደፊት ለማስቀጠል የሚሞክሩ ናቸው። ይሄን ማንም የሚክደው አይደለም። እሳቸው ከኦሮሞ ማህበረሰብ ስለወጡ ሳይሆን ነባራዊ ማለት ያለው እውነታ ይሄ ነው። ለውጥ መጥቷል ብለህ ካመንክ ለምንድን ነው ቄሮን ጠራባችኋለሁ ያልካቸው? እነሱም ራሳቸውን ፍጹም አድርገው የሚያዩ አይደሉም።
እውቅና ነው የሰጧቸው። እኔ ዛለት መቀበልንም ያሳወቅኩበት ነው። ከልክሉልን ብለሽ የምትዩ ሰው ሊከለክልልሽ ከተማመንሽበት ነው። ኑራድ ኦውያ ለማ ኑራድ ኦውያ አቢ ኑራድ ኦዋ ያቢያ ዮ ካንቀሮ ተንያ ከልክሉልን ለማ ከልክሉልን አቢ ማለት ነው ትርጉሙ። ከልክሉልን ሀገር ያለዛ ቀሮ ነጠራለሁ። አስፈራራ ቀሮን አራተኛ ላይ ነው ያደረኩት። አስፈራራ ቀሮ ግን ነምበር 1 ነበር። አስፈራራታ ማስፈራራት አይደለም ሐላፊነት መስጠት ነው በኔ። ችግር የለውም ያን ሐላፊነት መሸከም ካቃታቸው መልሼ ወስደዋለሁ። በሁለት መስመር ግን በወቅቱ እነሱ ባይሆኑ ኖሮ አለልም ነበር። መከልከል ይችላሉ ብዬ ባላምን ኖሮ ከልክሉልን አለልም ነበር። እነሱም መከልከል አቅቶናል አለሉም ወጥቶ እንግዲህ እየከለከሉ ነው። ስለዚህ እነሱን በዛን ጊዜ አን ስንኝ መጠቀም በለውጡ የማመንና ያለማመን ጉዳይ አይደለም። ግን እነሱ ስፔሻሊ ጠቅላይ ሚኒስትሩ የሆነ ነገር በሚያረጉበት ሰዓት ሁሉ በአገራችን ህዝቦች ላይ የሆነ ነገር ይደረጋል። የኤርትራው ፕሬዝዳንት ኢትዮጵያ ከገቡ ቀን አንስቶ ባህራርግ አካባቢ 170 ሰው ነው የተገደለው። እኔ ወደ ስቴጅ ከመውጣቴ ከአንድ ሰዓት በፊት ሞያሌ ላይ 7 ሰው ነው የተገደለው። ሰው እየሞተ ነው ከልክሉልን ብሎ አድሬስ ማረግ በለውጡ የማመንና ያለማመን ጉዳይ መስሎ አይታየኝም። አሁንም ከሚሊኒየም አዳራሽ የኢትዮ ኤርትራ እርቅ ላይ ወደ ነበረው የሙዚቃ ዝግጅት ነው መመለስ። በሳቱ እርቅ ላይ ነበሩ ሁለቱ መንግስታቶች ከህዝብም ከህዝብ ጋር የታረቀበት ነበረ። አንተም ተጋብዘህ ነበረ እና ሽለላው አስፈላጊ አልነበረም ተብለህ ተተችተሃል። ሰዎቹን አላከበርካቸውም መሪዎቹን፣ እርቁም ብዙ አልጣምህም ማለት ነው ተብለሃል። አዎ ያሉትን ላሉትን ተውና እውነታው ግን ጠቅላይ ሚኒስትር ዶክተር አብይም ይሆኑ አቦ ለማ መገርሳ ራሳቸውን እንደ ኪንግ አይደለም የሚያዩት፣ እንደ ህዝብ አገልጋይ ነው የሚያዩት። ከየትኛውም አቅጣጫ የሚመጣውን ኮመንት በየትኛውም ቦታ ላይ ተገቢም ይሁን ተገቢ አይሁን አገር ስለሆነ የሚመሩት በጥልቀት ነው የሚያዩት። እንደዛም ብዬ ስለማስብ ነው የተሰማኝን የምናገረው። ራሳቸውን እንደ ንጉሳዊ አስተዳደር ወይ ደግሞ እንደ ዲክታተር ወይ እንደ እንትን የሚያዩ ቢሆኑ ሲጀመር እዛ መድረክ ላይም አልመጣም። በኢትዮ ኤርትራ እርቅ ከሚደሰቱት አንዱ ነኝ። ያውም በአጭር ጊዜ በጣም ክፉ ጦርነት እንደዛ አይነት ጦርነት ተካሂዶ በአጭር ጊዜ ውስጥ እዚህ ደረጃ ላይ በመደረሱ ፕራውድ ነው መሆነው። ትልቁና ዋናው ነገር ግን ድግሱ ያለው አዲስ አበባ ነው። ሰው ግን እየሞተ ነው። ያን ሴሬሞኒ የሚያየው በመላው ዓለም የሚኖር ኢትዮጵያዊ ነው የሚያየው። እዛ ቦታ ላይ እኔ የምዘፍነውን ዘፈን ሰው መርጦልኛል። ከዚህ በፊትም ስዘፈን የነበረውና ራሴ ነኝ መስራት ያለብኝን ነገር የማምነው። ከሚሞተው ዜጋ እርቁን የሚያስበልጥ ከሆነ ወይ ደግሞ በዛ ቦታ ላይ ያለውን ሴሬሞኒ የሚያስበልጥ ሰው ከሆነ ምናልባት እሱ ነው ልክ ወይ እኔ ነኝ ልክ። ግን ከእርቁ ጋር ምንም የሚያገናኘው ነገር የለም። ሰው እየሞተ ነው፣ አስቆሙልን መባል ያለበት ቦታ ላይ፣ ትኩረት ያገኘ ቦታ ላይ፣ ብዙ ሰው አቴንሽን ሰጥቶት በሚያየው ቦታ ላይ። ስለዚህ እኔ ስራዬን የሰራሁት በቄሮ ላይ ያለ እምነት ምንድን ነው? ያው ጠራባችኋለሁ ስላልካቸው ነው
አለበለዚያ በእውነት ግን ታረጋውስ ነበር ወይ በቸልታ ነገሮች ቢያው ኖሮ ቀድሞ ተጠራባቸው ነበር። ያው በፕሮፌሽኔ ነው የምጠራው፣ እነሱ ላይ አልምጠራው። በየቦታው ኃይል ተጠቅሞ ሰላማዊ ሰውን የሚገለውን ቄሮ በምን አይነት መንገድ ሊከላከለው እንደሚችል ያው ከዚህም በፊት ሳረግ እንደነበረው በጥበብ ከማረግ ወደ ኋላ አላለም። ዳሩ ግን እነሱ ይችላሉ። ምስክርም ነው ኮንኩት ተጽኖ ፈጣሪ ተብለ ከኦፖለም መገርሳን ሳይቀር አሸንፋል በድረገጽ ላይ ይሰማል። አረሳቸውን አላሸነፍኩም። ደረጃውን የሰጠኝ አካል ነው መልሱን መመለስ ያለበት። ግን ምን ይስማል አልሽኝ? ያው ደስታ ነው የሚስማኝ። ተጽኖ ፈጣሪ ነኝ ብዬ አላምንም። ግን ተጽኖ ፈጣሪ ነው ብሎ አምኖበት አውቀና የሰጠኝ አካል ካለ ከማመስገን ውጪ ምን እላለሁ? መልካም። የዘውግና የታሪክ አረዳዳችሁ እንደሚለያይ ይታወቃል። አንድ መድረክ ላይ የደሉ ፈጠር ከቴዲ አፍሮ ጋር አብረት ጽፈናል ወይ? ያ ሙዚቃውን ተሰማን ሰርተናል እኮ አንድ ላይ ከአንድም ሁለቴ አንድ አይና ማይክ እየተቀባበላችሁ አንድ መድረክ ላይ ማለት እሱም አንተ ማይክ ይዛችሁ ተዘፍናል ወይ? የታሪክ አረዳዳችሁ ኮምፕሊትሊ እንደዛም ሲጀመር እንጂ ነው አንተ በሌላ መንገድ ነው የታሪክ ዘውጉን የምትረዳው፣ እሱም በሌላ መንገድ ነው ዘውጉን የሚረዳው። የታሪክ አረዳዳችሁ የተለያየ ነው ሁለታችሁ። ስለዚህ እድሉን ብታገኝ በአንድ መድረክ ላይ ትሰራለህ ወይ? በአንድ መድረክ ላይ ከአንድም ሁለቴ ሰርቻለሁ። ለኢትዮጵያ ደራሲያን ማህበር ከ6 አመት በፊት አዲስ አበባ ኤግዚቢሽን ሰርተናል። ይሄ ማለት አንቺ እንዳልሽው ያው እኔ በዘፈንኩበት ማይክ እሱም ዘፍኗል ማለት ነው። ሲቀጥል ሚሊኒየም አዳራሽ ለሁለተኛ ጊዜ ዘፍነናል። ያም በአንድ ማይክ ነው የዘፈነው። ስለዚህ እድሉ ቢፈጠር ባይፈጠር የሚባል ነገር የለም ማለት ነው። ተፈጥሮ ነበር ለማለት እንኳን ተለቁት እንደዛ ነበር። አዲ ቢራና ማህሙድ እንደዘፈኑት ለማለት ነው። አሊ ቢራና ማህሙድ እንደዘፈኑት እኔ በመረዳው መንገድ ከመጣ ችግር የለብኝም። እኔ በማምንበት ሐሳብ ላይ መስፈን ከፈለገ ደመኞች አይደለም። ሙዚቃውን ሰማለሁ። እንኳን እሱ ሙዚቃ የማሊ ሙዚቃ ሰማለሁ ሙዚቃ ያም እንጂ ገብቶኛል። ከታሪክ አረዳዳችሁ መቃረንና መለያየት የተነሳ ማለት ነው። ምናልባት እሱ የሚያነሳቸውን ሐሳቦች ለሱ ተውና ጥበባዊ ችሎታውን በዜማ ድርሰቱ ላይ ያመነበትን ሐሳብ ራሱ ሐሳቡን እኔ ባልቀበለውም የሚገልጽበት መንገድ ይሄ ማለት አጻጻፉን ግጥም አጻጻፉን እሱን አዳምጣለሁ። ያው የሙዚቃ ኃይል ይታወቃል። ከጥበብ ሁሉ ሙዚቃን የሚያክል የለም ይላሉ አብዛኞቹ ሰዎች። ስለ ነጻነት ለመናገር፣ ስለ ፍቅር ለመናገር፣ ማህበረሰብን ለማቀራረብ፣ ሀገርን ከሀገር ለማቀራረብ በቅርብ እንኳን እንደምናውቀው በኢትዮ ኤርትራ በርካታ ህዝቡን የሚያቀራረቡ ሙዚቃዎች እንደተሰሩ ይታወቃል። እና አንተም ይህን ጥበብን ተጽዕኖ ፈጣሪነትን ተጠቅመ አገርን የሚጠቅሙ ነገሮችን ለማድረግ ከዚህ በኋላ እቅዶች አሉ ወይ? እንደ ሀገር በሌላ ቋንቋዎች ውስጥ ለመዝፈን ታስባለሁ ወይ ከኦሮምኛ ውጪ? ከዚህም በፊት እያደረግኩትም ያለው አገር የሚያራርቅ ሳይሆን የሚያቀራርብ ነው። አይ እንደዛ ለማለት እኮ አይደለም። ጥያቄን በትክክል ነገና ለማስረዳት አገር ያራርቃል አላልኩም። ተጽዕኖ ፈጣሪነትን እየነገርኩ እኮ ነው። ነገር ግን በሌላ ቋንቋዎች ብዙ ቋንቋዎች ስላሉ በቋንቋዎች ለመዝፈን ታስባለህ ወይ? በዛ ላይ ደግሞ እንደምታውቀው አሁን ላይ ኢትዮጵያውያን የገጠማቸው ችግር በጎሳቸው መራራቅ፣ መበታተን
ሊመጣ ነው እና ብዙ ሰዎች እንደዛ አይነት ስጋት አለ። አንተ እሱን ለማቀራረብ ትሰራለህ ወይ? በሌላ ለምሳሌ በትግርኛ ቋንቋ መስፈን ታስባለህ ወይ? ቋንቋውን ምናልባት መናገር ባትችል ማጥነት? እውነት ለመናገር አላስብም። ምክንያቱም ሙዚቃ አቅም አለው፣ ኃይል አለው። የዓለም ቋንቋ ነው የሚባለው። ለምሳሌ የሌላ ሀገር ሙዚቃ ነው። ለምሳሌ በእንግሊዘኛ ዘፈን የሚጨፍር ሁሉ እንግሊዘኛን ሰምቶ ላይሆን ይችላል፣ ግን ሙዚቃ ስለሆነ ነው። ስለዚህ እኔም ዘፈነው በአፋን ኦሮሞ ነው። የሚያዳምጠኝ ግን ኦሮሞ ብቻ አይደለም፣ የሚወደኝም ኦሮሞ ብቻ አይደለም። ልክ ሲወደው ግን ማለት የፈለግኩትን ነገር አስተርጉሞ ሊረዳ ይችላል፣ ያነሳውትን ሀሳብ። ስለዚህ ምናልባት በማቀራረቡና ህዝቡን አንድ በማድረጉ ዙሪያ ላይ በምችለው ቋንቋ ህዝቡን በወደደልኝ ቋንቋውን የሚሰማውም የማይሰማውም በወደደልኝ ቋንቋ እየሰራውም ነው እሰራለሁ ወደፊት እንጂ ቋንቋን ቀይረህ አትዘፍንም። እንደዛ አይነት ሀሳብ የለኝም። ምክንያቱም ለመሰለሽ ቤቲ፣ ምናልባት በኦሮምኛ ዘፍኜ ማዜም የሚችለውን ያህል በአማርኛ ወይ በትግርኛ ላይመጣልኝ ይችላል። ፕሬዘንት ለመሆን አይደለም ዘፍነው ወይ አጫሉ በአማርኛ እኮ ዘፈነ በትግርኛ እኮ ዘፈነ እንድባል አይደለም። ከዘፈንኩኝ ልክ እንደ ኦሮምኛው ሰየው እንዲባልኝ ደግሞ በደንብ መግባት ነው ያለብኝ እንጂ እንደው የትግርኛ ቋንቋ ተናጋሪን ለማስደሰት በትግርኛ ለመስፈን ወይ አማርኛ ቋንቋ ተናጋሪን ለማስደሰት በአማርኛ መስፈን ዘፍነው ያልተሳካላቸውም ስለማቅ እንደዛ አይነት ሀሳብ የለኝም ለጊዜው። ግን አብዛኛው ጉራጌ ብትዩ ትግሬ አማራው የሚሰጠኝን ምላሽ ወደሱ ቋንቋውን ባልችልም በጣም ነው መወድህ፣ ይመቸኛል፣ በርታልን፣ አስተርግሜው እንደው ለትርጉም እንዳታለፋቸው ካልሽኝ በስተቀረ ውለታዋላቸው ካላልሽኝ በስተቀረ ግን በዚሁ በተወደደልኝ ቋንቋ አንቺ ያነሳሽውን ሀሳብ የሚያንጸባርቅ ነገር ወደፊት ለመስራት አሁን ያለው ነገር በጥሩ ሁኔታ ከቀጠለ እንደዛ ሀሳቡ አለኝ። በድጋሚ እንግዲህ ሆነ እዚህ ድረስ ስለመጣ ያው አንተም ደ እንግዲህ መልስ ብዙዎቹን አንቱ ስለምን ፕሮግራም ይላል ሙዚቀኛ ስለሆንክ አርቲስት ስለሆንክ ነው አንተ ያልኩ። እዚህ ድረስ መጥተህ ለቃለ መጠይቅ ፈቃደኛ ሆነ እኔም ፕሮግራም ላይ ስለቀረብክ በተመልካቾች ስም በጣም አመሰግናለሁ። ደግመን እንገናኛለን ብዬ አስባለሁ። እኔም አመሰግናለሁ። ምርመራሽን ቀጥይ፣ ፕሮግራምሽ በጣም አሪፍ ነው። አመሰግናለሁ።